ውሃት የጥፋት ቡድን የሰሜን እዝ ላይ ጥቃት ከፈጸመ በኋላ ለጥቂት ጊዜም ቢሆን በሽሬ ጉና አካባቢ የሚገኘውን ይህንን የመከላከያ ሰራዊት ዲፖ ይዞ ነበር። ዲፖውን በሽሩ ካደረገ በኋላ ቀድሞ ሲዘጋጅበት ለነበረው እኮ ያላማ እንደዋለው ነው። በሰሜን እዝ የ33ኛ ክፍለ ጦር አመራር የሆኑት ሻለቃ ሙልጌታ ሙሌ የሚገልጹት ይሄ ቦታ የኛ ዲፖ ነው የነበረው። በወቅቱ ግን እነሱ እዚህ የነበረ የጥበቃ ኃይልን በማጥቃት ይህን ቦታ በራሳቸው በማድረግ የራሳቸውን የልዩ ኃይል ልብስ፣ የራሳቸው ማቴሪያሎች፣ የተለያዩ አልባሳት እኛንም ጨምሮ በማቀላቀል ለራሳቸው የተጠቀሙ የተለያየ በህብረተሰብ ላይ ጥቃት እያደረሱ እንዳሉ እናውቃለን። ይህ የጀግናው የመከላከያ ሰራዊት የደንብ ልብስ ለመላው የኢትዮጵያ ህዝብ የኩራት ምልክት ቢሆንም የኢትዮጵያን ጥፋት የሚመኘው የህወሓት የጥፋት ቡድን ግን ተገቢ ላልሆነ ዓላማ አውሎታል። የደንብ ልብሱን ለራሱ ተቀጣሪዎች በማልበስ የመከላከያ ሰራዊትን ስም ለማጥፋት ያደረገው ሙከራ ግን አለመሳካቱን ነው ሻለቃ ሙልጌታ የሚገልጹት። የእኛን ልብስ በማልበስ የመከላከያ ሰራዊት ኃይል በህብረተሰቡ ላይ ግፍ ፈጸመ ለማለት ራሳቸው እየፈጸሙ የእኛን ስም ለማጠልሸት እየተጠቀሙበት ይገኛሉ። የመከላከያ ሰራዊት ደግሞ ከመጀመሪያ ጀምሮ እስካሁን ድረስ የተገነባበት እሴት ህብረተሰብን የሚያጠቃ ህብረተሰብን ጸረ ዲሞክራሲ ተግባር የሚፈጽም አይደለም። የተገነባንበት እሴት ምን አይፈቅድም። አሁንም ህብረተሰቡ ይሄን ጠንቅቆ ያውቃል። በየደረስንበት ቦታ ሁሉ ህብረተሰቡ አሁንም ከኛ ጋር ነው፣ ሙሉ ትብብር እያደረገ ነው። አሁን ያለንበት የሽሬ ከተማ ጨምሮ ሌሎች ወደፊትም ያሉት ወደ ኋላም ትተናቸው የመጣ ነው በሙሉ አዝኗል። አስደናቂ ተጋድሎችን ሲፈጽም የቆየው ጀግናው የኢትዮጵያ መከላከያ ሰራዊት ለጥቂት ጊዜ በአጥፊ ቡድን እጅ የነበረውን ይህንን ዲፖ ብቻ ሳይሆን መላው ትግራይን ከቡድኑ ነጻ እያደረገ ይገኛል። ታዲያ የህግ ማስከበር ዘመቻው የአጥፊውን ቡድን አቅመ ቢስነት ያሳየ እንደሆነ ነው ሻለቃ ሙልጌታ የገለጹት። በተጨባጭም በውጊያ ምንም አይነት የጠነከረ ተዋጊ ኃይል የላቸውም። ልዩ ኃይሉም ተገዶ የገባ መሆኑ ያረጋግጥንበት፣ ሚሊሻውም ተገዶ የገባ መሆኑ ያረጋግጥንበት፣ በየቦታው ምንም አይነት የጠነከረ ውጊያ አካሄዱም በአብዛኛው እጅ እየሰጠ ከነሱ የምንረዳው አስገድደው ሁሉም ማንኛውም ብሔር ብሔረሰብ ትግራይን ለማጥፋት እንደተነሳ ከህፃን ልጅ እስከ አዋቂ ይህን በጭንቅላታቸው እንደሞሏቸው መረጃዋለን። ማንኛውም ብትጠይቁ ይሄ ነው። ስለዚህ አሁን ያለው እውነታና እነሱ ለህብረተሰቡ ያስጨበጡት ነገር ሰማይና መሬት ነው። ይህን ደግሞ ከህብረተሰቡ ማረጋግጠናል። በህግ ማስከበርና በህልውና ዘመቻው ሽንፈትን እየተከናነበ የሚገኘው የህወሓት ጽንፈኛ ቡድን የመከላከያ ሰራዊቱን ስምና ክብር ለማጉደፍ ያደረጋቸው ተደጋጋሚ ሙከራዎች ከሽፈው ጀግናው የመከላከያ ሰራዊት ተልእኮውን በድል በመወጣት ለመላው የኢትዮጵያ ህዝብ ያለውን ውግንና እያስመሰከረ እንደሆነም ተመላክቷል።